ብሔራዊ የምርጫ ቦርድ በዚህ ከምርጫ ጋር ተያይዞ በምርጫውን የሚያስፈጽሙ ከወጡት 40 ደንቦች መካከል በአንደኛው ደንብ ላይ የፖለቲካ ፓርቲዎች ጋር ለመወያየት ስብሰባ ጠርቶ ነበር። ሆኖም በተደረገው ውይይት ያው መስማማት ላይ ባለመደረሱ ተሰርዟል። ወደፊትስ አሁን ምን ዋስትና አለው ህዝቡ? እኛን አጠገባችሁ ያለነውን በየጊዜ የምንገናኘውን የከዳችሁን ከሆነ ህዝቡስ የማይከዳበት ምክንያት ምን አለ? ስለዚህ ደረጃ በደረጃ እንወያይ ከተባለ ምርጫ ቦርዱም ገለልተኛነቱን አሳይቶ ውይይታችን ብንቀጥል ነው የሚሻለው። ያወጣነው ህግ ይሄን ያህል ገጽ ይሄን ያህል አንቀጽ ፓርቲዎች ወደዱም ጠሉም መቀበል አለባቸው ተብለን በሚዲያ የተነገረን የኮሚቴው ወይም ደግሞ የአርቃቂ ኮሚቴ ገለልተኛነት አጠራጣሪ ብቻ ሳይሆን በተጨባጭ የተገኘባቸው በሁለት ቦታ የሚሰሩ ግለሰቦች ስላሉ፣ ስለዚህ እኛ አሁን አንድ ፓርቲ ያወጣው አዋጅ ላይ ለመወያየት አንድ ፓርቲ እኔ ነኝ ያወጣሁት በሚለው ላይ መመሪያ ለማጽደቅ ወይም ደንብ ለማጽደቅ እዚህ ልንወያይ የምንችልበት ምንም ግራውንድ የለውም። እነሱ የሚተገብሩት እነሱ የእነሱን እንቅስቃሴ የሚገዛ ደንብ በመሆኑ ሊያጋጥማቸው የሚችሉትን ችግሮች አብረን ተመልክተን መፍትሄዎቻቸውንም አብረን አስቀምጠን በተቻለ ፍጥነት ያለ ብዙ ሳንካ እነሱም ደንቡ ላይ የሚቀመጡበትን መርሆች እንዲፈጽሙ መተጋገዝ ያስፈልገናል። ዛሬ ትንሽ ስብሰባውን በዛ መልኩ ለመምራት ትንሽ አስቸጋሪ ሁኔታ እንደነበረ እናንተም ተመልክታችሁታል። ግን ምንም ይሄ የሚቆም ነገር አይደለም የሚሆነው። አስተያየት ያላቸው ፓርቲዎች እንደሚኖሩ ግልጽ ነው። አንዳንዶቹም ኦልሬዲ ገልጸውልናል በጽሁፍ ሀሳባቸውን እንደሚያቀርቡ። ያን ተመልክተን ቀጣይ እንደገና ስብሰባ መጥራትም ካለብን ጠርተን ግብአቱን አካተን ቶሎ ደንቡን አውጥተን እንቅስቃሴዎቻችንና ዝግጅታችንን መቀጠል ይኖርብናል። በአጠቃላይ እንግዲህ ወደ 40 የሚደርሱ የዚህ የምርጫ ማስፈጸሚያ ደንቦች መውጣታቸውን እሳቸው ገልጸዋል። እነዚህም በፍጥነት ከሚመለከታቸው አካላት ጋር በማወያየት በማጽደቅ ቶሎ ወደ ስራ ለመግባት ርብርብ እንደሚደረግ ነው እሳቸው የገለጹት። መመሪያውን በጣም ትክክለኛ፣ ተአማኒ፣ እውነተኛ ምርጫ ለማድረግ በሚያስችል መልኩ ነው የምናዘጋጀው። በተቻለ ፍጥነት ቶሎ ቶሎ ግብአቶቹን ከየአቅጣጫው ከፓርቲዎች ብቻም አይደለም ከሲቪል ማህበራትም ከሚዲያም ከሌሎችም ወገኖች እየሰበሰብን ከስር ከስር የምናጸድቅበት ሁኔታ ነው ያለው። አጠቃላይ እንግዲህ የዘንድሮውን ሀገራዊ ምርጫ ለማካሄድ የሚያስችል ዝግጅት እየተደረገ መሆኑን ገልጸዋል። የሲዳማ ህዝበ ውሳኔ በጣም በስኬት የተጠናቀቀ ነገር ነው። ግን ብዙ የሎጂስቲክስ ቻሌንጅ እንደሚኖርብን የአፈጻጸሙ ሁኔታ ላይ የሚያጋጥሙን ችግሮች ምን ሊሆኑ እንደሚችሉ በጣም የተመለከትንበት ሁኔታ አለ። ስለዚህ የዝግጅታችንን አቅም እንደገና ጨምረን እጥፍ አድርገን መሄድ እንዳለብን ስለተመለከትን በየአቅጣጫው የምናደርጋቸውን እንቅስቃሴዎች ሞር በተፋጠነ ሁኔታ እናደርጋለን ማለት ነው።